ሰላም ዲናቹ ራስ ነኝ። እንግዲህ ዛሬ ሁለተኛው ክፍል ይዤ ወደናንተ መጥቻለሁ። ባለፈው ስለ ከርሙን በመዳፍ ስለሚለው ሐሳብ የማንነት ስለሚለው ትራክ ወይም ዘፈን ወይም ሙዚቃ አጠር ያለ ማብራሪያ ሰጥቻችሁ ነበር። ዛሬ ወደ ሁለተኛው ሙዚቃ ወይም ዛሬ ላብራራ ወደ ወድርኩት ሙዚቃ እናልፋለን ማለት ነው። ዛሬ እንግዲህ ሰውነቷ የሚለውን ሙዚቃ ነው ለእናንተ ማቅረብ የፈለኩት። እንግዲህ ሰው በመጀመሪያ ደረጃ ሰው የሚለው ጽሑፍ እንግዲህ በንጉሱ ሰና በሳቱ ይጻፋል። እንግዲህ የሳቱን እና የንጉሱን ሰልዩነት እናንተ ኮሜንት ላይ በመታቁት አይነት ትርጉም ብትጽፉልኝ ደስ ይለኛል ሞር ነገሮችን ግልጽ ለማድረግ። ሆኖም ግን ይሄንን ጽሑፍ የጻፉት እኔ ብቻ አይደለሁም። ቃል ኪዳን የምትባል ገጣሚ ወይም ጸሐፊ ተሳትፋበታለች። በጊዜው እኔ በተለይ እኔ ከነበረኝ አስተዳደግ የተነሳ ስለ ሴት ልጅ መጽሐፍን ይከብደኝ ነበር። ብዙ ቀረቤታም ስላልነበረኝ አስተዳደጌም ትንሽ ቤት ውስጥ ያሳለፉት ጊዜ ስለሚበዛ ሴት ልጅ እንዴት አድርጌ መቅረብ ማውራት እንዳለብኝ፣ እንደውም ስለ ሴት ልጅስ ምን ተብሎ ይጻፋል የሚለው ለእኔ ትልቅ ጥያቄ ነበርና በወቅቱ ግን ቃል ኪዳን የምትባል ጸሐፊ ጋር ተዋወቅንና ጽሑፉን ጽፋ ስትልክልኝ ሳየው ሎሚ ተረከዟ ሰብር ሰካ ስትል ችሎ የሚያራምዳት የሚያቆማት አይመስል ጨዋታዊ የሆነ የሚያዋዛ አንደበቱ በጣም የሚያምር የሆነ ጽሑፍ ነበር ጽፋ የሰጠችኝና አየሁትኝ። በጣም ተመቸኝ። ግን ሰውነት ስለሚባለው ሀሳብ ትንሽ አስብ ስለነበረ ሰውነት መልክ ብቻ እንዳይደለ አውቃለሁ። ሰውነት የሚታይ የሚዳሰስ ብቻ እንዳይደለም አውቃለሁ። ሰውነት ከዛ ያለፈ ማንነት ነው። እንደውም አብዛኞቻችን ልናውቀው የምንችል አንድ ቢብሊካል ቨርስ አለና ራሱ ትልቁ በዓለማችን ላይ በጊዜው በጣም ትልቅ የተባለው ንጉስ ዳዊት ለልጁ ለንጉስ ሰለሞን የመጨረሻ ንግግሩንና የመጨረሻ ባርኮቱን በሚያስተላልፍበት ጊዜ ምንድን ነበር ያለው? ንጉስ ሰለሞን ሆይ ሰው ሁን የሚል ትእዛዝን ሰጥተዋል። እና ለካ ሰው ተኮኖ ሰው ይኮናል ነገር ለካ ሰው ተሆኖ ስለተፈጠረ ብቻ አይደለም የሰው ልጅ ሰው ነው ብሎ የሚደመደመው። እና ሰውነት ለካ የራሱ የሆነ ባህሪዎች አሉት ከሚዳሰሰው ከሚነካው ውጭ ሰውነት ለካ ሰፊ ነው። እና እሱን ሀሳብ ስላወቅኩኝ ሎሚ ተረከዟ የሚለውን ሀሳብ ወይም የመጀመሪያውን ሀሳብ በሚያጫውትና በሚያዋዛ መልክ ለመጫወት ሞክሬያለሁ። ሁለተኛው ላይ የመቆጣት አይነት ቶን ይወጣል። የተናደደ ሰው፣ የተቆጣ ሰው አይነት ባህሪ ይወጣል። ምክንያቱም አስረግጬ መናገር የፈለግኩት ሰውነት ውበቷ፣ የአገር ልጅ፣ የአገር ቤቷ፣ ልበ ንጹህ፣ ልበ ብርቷ እያለ ከሚታየው ያልፍና ልቧ ላይ ይገባል። እና የሚታየውን ብቻ ሳይሆን የማይታየውን እንድንመለከት የሰው ልጅ ላይ ሰው ሰው በመሆኑ ብቻ እንጂ በመልኩ በሚታየው በሚዳሰሰው ማንነት አይደለም ከሰው ተራ የሚመደበው በባህሪው በማንነቱ ነው። እና ሰው ነን ግን ሰው መሆን አለብን የሚለውን ሀሳብ ትናንት ዛሬና ነገ ነው ብያቸዋለሁ ከርሙን በመዳፍ። ስለዚህ ትናንት ዛሬና ነገን ስናስብ ሰውነት የሚለውን ሀሳብ ሳናነሳ አንቀርም ብዬ ስላስብ ሰውነት የሚለውን ጽሑፍ እና ሙዚቃ ለእናንተ አቅርብ ያለው ማለት ነው። እንግዲህ ቢቱን የሰራው ወይም ሙዚቃውን የሰራው ያቀናበረው ዚያ የተባለ ፕሮዲሰር ነው። አብዛኛውን እኔ የምሰራቸውን ትራኮች እሱ ነው ፕሮዲስ የሚያደርጋቸው። እጅግ በጣም ጎበዝ ልጅ ነው። ግጥሙን እንዳልኳችሁ ቃል ኪዳን የምትባል ልጅ፣ ሲቀጥል ደግሞ እኔም ተሳትፌበታለሁ። ቅድም ስገባ እንደጠየኳችሁ ሰው የሚለው በንጉሱ ሰ ይጻፋል። እና እኛ ማንነታችንን እንዴት ነው የምንጽፈው? እንግዲህ ትልቁ ለእናንተ ማቀርቦ ጥያቄ ነው። እኔ በሁለቱም ሰውን እጽፋለሁ። አንዳንድ ጊዜ በንጉሱን እጠቀማለሁ፣ አንዳንድ ጊዜ እሳቱን እጠቀማለሁ። እናንተስ ምንስ ነው ልዩነቱ? ወይስ የፊደል ብቻ ልዩነት ነው ያለው ወይስ የጠለቀ ልዩነት አለው? እንግዲህ ለእናንተ የምሰጠው መነጋገሪያ ርዕስ እንዲሆን እፈልጋለሁ። ከዛ ውጭ ግን ሰው ነን ግን ደግሞ ሰው እንድንሆን እፈልጋለሁ፣ እጠይቃለሁ። ከርሙን በመዳፍ ስለይን ለእናንተ አቅርብ ያለው ማለት ነው። አጭር እንደሆነ አውቃለሁ፣ ግን ደግሞ ብዙ እንደምትማሩበት ተስፋ አደርጋለሁ። ራስ ነኝ።
ቀጣይ ክፍል ላይ ደግሞ ቀጣዩን ትራክ እንዲሁ አጥር ባለ መልኩ ለእናንተ አቀርብላችኋለሁ ማለት ነው። እቺ ጋር ይያከብራችኋለሁ። አሁንም ሰብስክራይብ ማድረግ አትርሱ፣ ላይክ ማድረግ አትርሱ፣ ሼር ማድረግ አትርሱ፣ መጠየቅ አትርሱ። ወዳችኋለሁ፣ አከብራችኋለሁ። እንገናኛለን ማለት ነው። ሰበርሰካስተ ቹሎ ሚያራመዳት ሚያቆማት አይመዘ ተርፎ ከቀሚሶ አይምታዮ ባቷ አብዘዛ ደንዘዘ የዚህ ልጅ ወበቷ ጦረኛ ያስንቃል ደረቷ መቃኖ ብርሌ አንገቷ ክንብንቧን አልፎ ጸጉሯ ዳለዋ ላይ ወርቆ ይተራመሳል ሀርን ወደ መሷ ሰውነቱ ውበቷ ውነቱ ሰውነቱ ውበቷ ሰውነቱ ውበቷ ሰውነቱ ውበቷ ሰውነቱ ሰውነቱ ውበቷ ሰውነቱ ውበቷ ሰውነቱ ውበቷ ያገር ልጅ ያገር ቤቷ በንጹህ ልብ በብርቷ እስኪ ማን ነው ልክ እንደሷ ግና ሁሉ መፍሰሱ ማይሞቅ ማይበርዳት ለነሱ የማትረታ በስሱ ያቺ ያገር ልጅ ኩሩ ሰውነቱ ውበቷ ያገር ልጅ ያገር ቤቷ በንጹህ ልብ በብርቷ እስኪ ማን ነው ልክ እንደሷ ግና ሁሉ መፍሰሱ ማይሞቅ ማይበርዳት ለነሱ የማትረታ በስሱ ያቺ ያገር ልጅ ኩሩ የቁንጅና ቅኝ የበሷ ተዘረፈ ውበት በደም ስሩ አባካሏ እያለፈ ልቀኝለት እኔም ስለ ቁመናዋ እንከን ከሌለበት ከሁለ መናዋ ጥበቡን አብዝቶ ሰራና ፈጣሪ ባያት ወንድነቴ አላስጠለኝ ሱሪ ክንድሚያስንፍ ሞገስ የሚጥል ቁመና በሷ ታየ ዛሬ በሷ ታየ ገና ሰውነቱ ውበቷ ያገር ልጅ ያገር ቤቷ በንጹህ ልብ በብርቷ እስኪ ማን ነው ልክ እንደሷ ግና ሁሉ መፍሰሱ ማይሞቅ ማይበርዳት ለነሱ የማትረታ በስሱ ያቺ ያገር ልጅ ኩሩ ሰውነቱ ውበቷ ያገር ልጅ ያገር ቤቷ በንጹህ ልብ በብርቷ እስኪ ማን ነው ልክ እንደሷ ግና ሁሉ መፍሰሱ ማይሞቅ ማይበርዳት ለነሱ የማትረታ በስሱ ያቺ ያገር ልጅ ኩሩ ያቺ ያገር ልጅ ኩሩ ያቺ ያገር ልጅ ኩሩ ሀ